አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክብራትና ክብራን በሞላው ዓለም ላይ ሆናችሁ ውድ የዳውር ቲቪ ቻናል ተከታታዮች በሙሉ ወዳችኋለሁ። ሁላችሁን ጠፋህ ምን ነው ከዩቲዩብ ቻናል ኢትዮጵያ ከገባህ ምትሉኝ አላችሁ። ያው ስራ ይዤ ነው አንዴ እስከሚስተካከልልኝ ድረስ ነግሬያችኋለሁና አላማዬን ለስራ ስለሆነ አሁን ቀለም እየቀባሁ ነው። እንደምትመለከቱት እንግዲህ ሱቅ ነበር ድሮ ትቼው የሄድኩት፣ በጣም ሰራበት የነበረ ገበያ ያለው ሱቅ ነው። ነገር ግን ስደት ብዬ ከዙ ከሱቅ ወጥቼ ሱቁ ሙሉ ሆኖ ትቼው ነው የሄድኩት። አሁን ግን ያንን እያደስኩኝ ያው እናቴ የተሰራበት ነው ያገኘሁት። አሁን ግን እያደስኩኝ ራሴ ደግሞ ሰራተኛ ይዤ ከማሰራ ራሴ ብሰራው እኮ ለውጥ ያመጣል ብዬ ራሴ ነኝ አሁን ቀለሙን እየቀባሁት ነው። ጄሱ ማለት ነው። በጣም እያሳመርኩት እገኛለሁ። እንግዲህ እንደምትመለከቱት ነው እውኝ ይሄው እንግዲህ ይሄ በጣም ብዙ ገበያ መደርደሪያውን ይሄ የምታዩት እንጨቱ የሱቁን አይነት ማለት ነው። ይሄውና አውጥቼው ነው እቃውን በሙሉ አውጥቼው ውጭ ላይ ከእንትን ካልኩ በኋላ የሱቁን እቃ ከዛ አዲሳት ድሮ ምን ይሆን የሰርቼው ይሄርኩት እና የራሳችን ነው ማለት ነው። በጣም ደስ የሚለው ነገር አሁን ይሄንን እያስተካከልኩኝ ነው። እና ስራ ላይ ስንሆን ለዩቲዩብ ጊዜ አይኖረንም። እውነት ለማውራት ስራ የያዝን ጊዜ ዩቲዩብ ራስ ውስጥ ልትኔ ያላቅም እንደዛ ሆኖ ነው። ቢዚ ስለሆንኩ ነው ጨርሼ እስከማስተካከል ድረስ ነው። አብራችሁኝ ላይክ እያረጋችሁ እንድታበረታቱኝ ይፈልጋለሁ። ሰው ሲሰራ ነው የሚያምርበት፣ ሲያወራ ሳይሆን ወንድ ልጅ በተለይ ሲሰራ ያምርበታልና ሰው ሀገርም ሄደን ያው ሸቀል ነው የፍየል ፍግ ነው ስንጠርግ የኖር ነው። አሁን ደግሞ በሀገራችን ገብተን ዝቅ ብለን በቃ ውጤት የሚያስገኝ ነገር መስራት አለብን ነው። ከዛ ከመጣ በኋላ ብዙ ሰው በቃ ያለውን እያባከነ ከሰው በላይ ይመስላል አንድ ሰሞን። ነገር ግን መቶ ዝ ከመጨናነቅ ስራ መስራትን የሚያህል የለም። እንደምታዩት ነው እንግዲህ ላይክ እያደረጋችሁ አብራችሁ ይቆዩ። ይኸው ራሴ ምን ሆኛለሁ ለሱቅ ብዬ ነው ሰው ከማመጣ ወጪ ከማወጣ ራሴው ብሰራውስ። ይኸው እንግዲህ እያመረ እየደረቀ ይብስ በጣም ያምራል። ውጭም ላይ በጣም ነው እያሰራ የነበረው። ውጩን ራሱ ሁሉ ሙሉ ነው እድሳት ያደረኩለት እና ጥንካሬ ለራሳችን ነው፣ መጠንከር አለብን። ይኸውና ሁሉም ነገር አልሐምዱሊላ ከተንቀሳቀሱ ሁሉም ነገር ይሳካል ማለት ይሄው እንግዲህ እያገዙኝ አንድም ልጅ እያገዘኝ ነው። ትንሽ ልጅ አብሮኝ ሆኖ በውጭ በግቢ መጥቶ ገብቶ እንግዲህ እንደምታዩት ይሄ ፍሪጅ ነው ከኋላ ያለው። ፍሪጁን ያው ትልቅ ስለሆነ ማውጣት አልቻልኩም። ውስጡ ሌላውን እቃ ሙልጭ አድርጌ ሳወጣ ፍሪጁን ትቸዋለሁ እዛ ውስጥ እና ሁላችንም ወደ ስራ ቁንጣ ለሱሪያችንም ማሳጠር አለብን። አሳጥረ መስራት አለብን። ገባችሁ? እኔ አሁን አሳጥር ያለሁ በቃ ትንሽ ቁንጣ ለብሼ ነው የምሰራውና አያችሁ፣ ይኸው ሱሪዬን አሳጥር ያለሁ። ቀልዴን አይደለም። በስራ ቀልድ የለም እላችኋለሁ። ውድ ተመልካቾች እንደምታደንቁ ላይክ እንደምታደርጉኝ አልጠራጠርም። ያው ይህም በሩንም ሁሉንም አሁን እንግዲህ ሁሉም ነው የምቀባው አዲስ በአዲስ ማለት ነው። አብራችሁን ቆዩ። ለማንኛውም አለሁኝ። ብዙ ናፍቃችሁኛል፣ እናንተም ናፍቃችኋል። በውስጥ የምጠይቁኝ ያላችሁ ቁጥር ያላችሁና አብራችሁኝ ስለሆናችሁ ከልብ አድርጌ አመሰግናለሁ።